شجر كافيه. شجر كافيه. شجر كافيه. أنا أستقل نادم أجوش تاتشن بشجر كافي لو يتقاب بزناتشو يوناتان تسفاي في الساحة PhD بتلي بفيدراليزم تنات بركات تازوفوتشن ياسات متمرا ماريناتشو إزاريو مويته مياتا كرو الساتشو بتناتاتشو تكرت بسطوت قدائي لأيو هونال ويتون يمنناك هيدو الساتشو أوروبا تاليانا غر إنيازي شجر هوننو مجنانيا منقداتشن إنترنتي فتارو مدركنو أنا أستقل نيا يوناتان يفك أدل لنا أن تبيي لكتل إيش على البك دسونه ቀደም ብዬ እንደገለጽኩላችሁ ውይይታችን የሚያተኩረው በፌደራሊዝም ላይ ይሆናል ደግሞ ልዩ ትኩረታችን በኢትዮጵያ የፌደራል አወቃቀር ላይ ይሆናል ወደ ዲሞክራሲ ተቋማትና ፌደራሊዝሙን ለማጎልበት የነበራቸው ሚና ሚለው ላይ እንሂድ ማለት አንዱ ፌደራሊዝም ዋይዲንግ ትልክ ቻሌንጅ የነበረው እስካሁንም ያለው ማለት ይቻላል የፌደራል ስርዓቱ በዲሞክራሲና የህግ የበላይነት የታጀበ ወይም የታገዘ ስርዓት አልነበረም በዚህ ምክንያት የፌደራል ስርዓቱ ሙሉ በሙሉ በተገባር ላይ አልዋለም ስለዚህ ነው አንዳንዴ የፌደራል ህገ መንግስት አለ የፌደራል ስርዓት አለ ማለት ግን አይቻለም ወይ ደግሞ ከባድ ነው እንደዛ ማለት ለምን እንደዛም የምለው አንዱ የፌደራሊዝም ዋና መገለጫ በፌደራል መንግስትና በክልሎች መካከል ህግን መሰረት ያደረገ የስልጣን ክፍፍል መኖሩ ነው ያ የስልጣን ክፍፍል አንዱ ያላንድ ጣልቃ ገብነት ውሳኔዎቹን እንዲያሳልፉ የሚያመቻች መሆኑ ነው ስለዚህ የስልጣን ክፍፍል አለ ያ የስልጣን ክፍፍል ደግሞ ህግን መሰረት ያደረገ ነው በህግ የተቀመጠ ነው በህገ መንግስት የተቀመጠ የስልጣን ክፍፍል ነው ስለዚህ ይሄ ማለት ደግሞ የፌደራል ስርዓት ኡነተኛ እንዲሆን ኡነተኛ የፌደራል ስርዓት እንዲሆን የተሳካ የፌደራል ስርዓት እንዲሆን የህግ የበላይነት መከበር አለበት በህግ መታዘዝ የግድ ነው ምክንያቱም ፌደራሊዝም በህግ ስልጣንን መከፋፈል ማለት ነው ዋናው መርሁ እና ከሁሉም በላይ ደግሞ በህግ የተቀመጠ የስልጣን ክፍፍል መከበር አለበት አሁን ግን ባለፉት አመታት የሆነው ግን ወይንም ባለፉት አመታት የተመለከትነው የስልጣን ክፍፍል በቀጥታም ሆነ በተዘዋዋሪ መንገድ የሚጥሱ ድርጊቶች ሲፈጸሙ ነው። በአንድ በኩል የስልጣን ክፍፍሉ በግልጽ ሲጣስ እንመለከታለን ማለት የክልል መንግስታት ብቻ መወሰን ባለባቸው ጉዳዮች የፌደራል መንግስት ህግ ሲያወጣ ፖሊሲ ሲነድፍ እንመለከታለን። ስለዚህ ይሄ ግልጽ በሆነ መልኩ በህገ መንግስት የተቀመጠ የስልጣን ክፍፍል አለማክበር ነው የሚጣስ ማለት ነው። ለምሳሌ አንድ ጥሩ ኤግዛምፕል ሊሆን የሚችል ይመስላል የቅርብ ጊዜ ኤግዛምፕል አይደለም ይሄ ለምሳሌ አሁን በህገ መንግስቱ መሰረት የወረዳ የዞን የመሳሰሉ ዝቅተኛ የአስተዳደር እርከኖች የመፍጠር ኃላፊነታቸውን የመወሰን ስልጣን የክልሎች ነው የፌደራል መንግስት አይደለም ይሄ በግልጽ የተቀመጠ የክልሎች ስልጣን ነው ይሄ ማለት ፌደራል መንግስት እነዚህን ዝቅተኛ የአስተዳደር እርከኖች በተመለከተ ፖሊሲ ማውጣት አይችልም ህግ መቅረጽ አይችልም በተግባር የሚሆነው ግን ከዚህ በጣም የተለየ ነው ምክንያቱም አሁን ሳይ የፌደራል መንግስት ፖሊሲ ዶክመንቶችን ብንመለከት እንም ባርፈለም በቂ ስልጣን ያላቸውን የወረዳና የቀበሌ አስተዳደሮችን ስለማዋቀር ይተነትናሉ እነዚህ አስተዳደሮች ምን አይነት ኃላፊነት መሸከም እንዳለባቸው ይዘረዝራሉ ይሄ እንግዲህ በግልጽ ሆነ መልኩ የክልሎችን ስልጣን ወስዶ መጋፋት ነው ስለዚህ አንዱ ምናየው የፌደራል መንግስት በግልጽ የክልሎችን ስልጣን ሲጥስ ነው የህገ መንግስቱ ላይ ተቀምጦ ነው የስልጣን ክፍፍል ሲጥስ ነው በሌላ በኩል ግን የስልጣን ክፍፍሉ ደግሞ በተለያዩ መንገዶች በተዘዋዋሪ ሲጣስ እንመለከታለን በቀጥታ አይደለም በተዘዋዋሪ ለምሳሌ አንዳንድ ጊዜ የክልል መንግስታት በክልል ምክር ቤቶቻቸው አማካኝነት ውሳኔ ሲያሳልፉ እናያለን እና እንደዚያ ሲያደርጉ ምናልባት ሁላችንም የሚኖረን ኢምፕሬሽን በህገ መንግስት የተሰጣቸውን ራሳቸውን የማስተዳደር ስልጣን እየተጠቀመው ውሳኔ እየሰጡ ነው ብለን ግምት እንወስድ እንችላለን አንዳንዴ ግን እውነታው ከዚህ ራቀ ነው ምክንያቱም የክልል መንግስታት አንዳንዴ በትዕዛዝ እየሰሩ የሚሆንበት አጋጣሚ ነው ያለው ይሄ ማለት ምንም እንኳን ውሳኔዎቹ በክልል ምክር ቤት እና በክልሉ አስፈጻሚ በክልሉ የህግ አወጣጥ ስነ ስርዓት ወይም የውሳኔ አሰጣጥ ስነ ስርዓት ተከትለው የተደረጉ ቢሆንም የውሳኔው ባለቤት ግን ክልሎች ላይሆኑ ይችላሉ ክልሎቹ በትዕዛዝ እየሰሩ ነው ለምሳሌ መጥቀስ ይችላል እዚህ ላይ ነገሩን በደንብ ግልጽ እንዲያደርገው በአንድ ወቅት በብዙዎቹ ክልሎች የክልሉ ፕሬዝዳንት የክልሉ ምክር ቤት ኃላፊ ሆነው ስልጣን በተደራቢነት ነው ይባሉ ይዘውት ነበር ማለት ስለዚህ የክልል ፕሬዝዳንት ነው ፕላስ እንደገና ደግሞ ያግለሰብ የክልል ምክር ቤቱም ወይ ክልሉ ፓርላማ ኃላፊ ነው ስለዚህ
ሌላ ነገር የክልሉ ፕሬዚዳንት የክልሉ ምክር ቤት አፈ ጉባኤም ነበር ማለት ነው። አዎ አሁን ይሄ በህግ አስፈጻሚና በህግ አውጭ መካከል ሊኖር የሚገባውን የስልጣን ክፍፍል የሚያዛባ ነው። ታዲያ ይህን ታሳቢ ተደርገው ፕሬዚዳንቶቹን ከምክር ቤት ኃላፊነት በማንሳት ለየክልሉ ምክር ቤት የአፈ ጉባኤ ቢሮ በመፍጠር ሁለቱን ቢሮዎች ለመለያየት ተወሰነ። ይሄ ግን የሆነው በአንድ በሁለት ክልሎች አይደለም። ተራ በተራ እያንዳንዱ ክልል የክልሉን ህገ መንግስት በማሻሻል ሁለቱም ቢሮዎች እንዲለያዩ አደረጉ። አሁን ሁሉም ክልል በተራ በተመሳሳይ መንገድ ማድረጋቸው በግልጽ የሚያሳየው ውሳኔው የተሰጠው ሌላ ቦታ መሆኑን ነው። እነሱ ትዕዛዝ እየፈጸሙ መሆኑ ግልጽ ነው። ማለት ውሳኔው ጥሩ ነበር፣ ጥሩ ውሳኔ ነው መለያየቱ። ግን ደግሞ ነገር ግን ውሳኔው የነርሱ አልነበረም። ስለዚህ የክልሉ ምክር ቤት ውሳኔ ሰጪ ሳይሆን ተራ አስፈጻሚ አካል ነው። እና ይህ አይነት አካሄድ የሚያሳየው የፌዴራል መንግስቱ አንዳንዴ በህግ የተቀመጠውን የስልጣን ክፍፍል ግልጽና ወይም ደግሞ ቀጥተኛ በሆነ መንገድ መጣስ ሳያስፈልገው ክልሉንና የክልሉን ተቋማት በመጠቀም ክልሎች የራሳቸውን ራስን የማስተዳደር ስልጣን እንዲያዳክሙ የሚያደርግ አካሄድ ነው። ስለዚህ ቀደም የጠቀስኩት አለ ቀጥታ በሆነ መልኩ የሚጣሰው ስልጣን ክፍፍሉ፣ በሌላ በኩል ደግሞ እንደዚህ በተዘዋዋሪ አለ። ይሄ ሁላ ግን የህገ መንግስቱ የስልጣን ክፍፍል በተግባር እንዳይውል በተዘዋዋሪ መንገድ እንዲጣስ በማድረግ ረገድ ዋናው የአንበሳውን ድርሻ የሚወስደው ፌዴሬሽኑ በአውራ ፓርቲ ስር መውደቁ ነው። ይሄ ዶሚናንት ፓርቲ የምንለው ማለት ነው። ማለት አንድ የፖለቲካ ፓርቲ የፍጹም የበላይነት በተቀዳጀበት ስርዓት አንድ የፖለቲካል ፓርቲ የፌዴራልንም የክልልን መንግስታትንም ስልጣን በሰፊ በተቆጣጠረበት ሁኔታ የፌዴራል ስርዓቱ ህይወት ይዘራል ብሎ መጠበቅ በጣም ከባድ ነው። ይሄ ደግሞ በኢትዮጵያ ብቻ ሳይሆን በሌሎች ሀገራት የሚታይ እውነታ ነው። ለምሳሌ አሁን ደቡብ አፍሪካን ውሰድ፣ ወይ ደግሞ ሁለቱና ኢትዮጵያና ደቡብ አፍሪካን ብንወስድ አንድ ሁለቱን የፌዴራል ስርዓት ሁለቱም ሁለቱን የፌዴራል ስርዓቶች የሚያመሳሰለው አንዱ ነጥብ ሁለቱም ፌዴሬሽኖች በአውራ ፓርቲ ስር ያሉ መሆናቸው ናቸው። በደቡብ አፍሪካ ኤኤንሲ ይሄ አፍሪካን ናሽናል ኮንግረስ የሚባለው፣ በኢትዮጵያ ኢህአዴግ የማዕከላዊውንም የክልልን መንግስታት ተቆጣጥረዋል። ሁለቱም ፓርቲዎች ደግሞ የውሳኔ አሰጣጣቸው ይሄ ዲሞክራሲያዊ ማዕከላዊነት በሚለው የሶሻሊስት ሊሚት መርህ የሚመራ ነው። ይሄ ማለት ምን ማለት ነው? ይሄ ማለት ውሳኔ የመወሰን ስልጣን ለፓርቲው ከፍተኛ ማዕከላዊ ኮሚቴ ነው የሚሰጠው። ምናልባት በፓርቲ ውስጥ ሞቅ ያለ ውይይት ይኖራል። ውሳኔ ከተወሰነ በኋላ ግን በሃይስት ዲሲዥን ሜኪንግ ቦዲ የፓርቲ ውሳኔ ከተወሰነ በኋላ ግን እያንዳንዱ በማዕከላዊ መንግስትም ሆነ በክልል መንግስት የሚገኝ ኃላፊ ውሳኔውን የማስፈጸም ግዴታ አለበት። ስለዚህ ውሳኔዎች በፓርቲው ማዕከላዊ ቢሮ ይወሰናሉ። የፌዴራልና የክልል መንግስታት ውሳኔዎችን ያስፈጽማሉ። ይሄ ማለት ክልሎቹ ውሳኔ የመስጠት ሳይሆን ውሳኔ የማስፈጸም ሚና ነው ያላቸው ማለት ነው። ስለዚህ ይህ በመሆኑ ህገ መንግስቱ ለክልሎቹ የሚሰጠውን ራስን የማስተዳደር የፖለቲካ ስልጣን በተግባር አልዋለም። ስለዚህ ፌዴሬሽኑ ፋንክሽን የሚያደርገው እንደ አህዳዊ ስርዓት ነው። ለዛ ነው ፌዴራል ህገ መንግስት አለ፣ ነገር ግን የፌዴራል ፌዴሬሽን አለ ማለት ያስቸግራል የምንለው። ደቡብ አፍሪካ ባለፈው ጊዜ እንደዚሁ በካፌ ውይይት ላይ የተነሳ ነጥብ ስለሆነ ብንጨምረው ጥሩ ነው ብዬ ነው። ከኢትዮጵያና ደቡብ አፍሪካን የሚለያያቸው በደቡብ አፍሪካ ጠንካራ ተቋማት መኖራቸው ነው። የሚዲያ የፍትህና የሲቪክ ማህበረሰብ ጠንካራ ተቋማት መኖራቸው ኢትዮጵያ ያንን አለማግኘታችን ነው የሚል ሀሳብ ተነስቶ ስለነበረ አንተም ትስማማለህ ብዬ ነው። በሱ ትጨምራለህ? ጨምርሽ እሱ ጋር የምጨምረው የምለው ነገር ምንድን ነው? ምናልባት ሁለት አሁን እዚህ ጋር ስጠቀሳሁን ሁለት ነገሮች ነበር ያልኩት። አንደኛ ህገ መንግስቱ በቀጥታ የሚጣስበት ነው። ሁለተኛ ደግሞ ህገ መንግስቱ በተዘዋዋሪ መንገድ የሚጣስበት ነው። አሁን በደቡብ አፍሪካ ውስጥ ህገ መንግስቱ በቀጥታ ሲጣስ እንዲሁ በቀላሉ የሚታለፍ አይሆንም። ምክንያቱም ነጻ የሆኑ የሲቪክ ሶሳይቲ ቡድኖች አሉ፣ ነጻ የሆነ ፍርድ ቤት አለ። ስለዚህ ጉዳዮቹ በፍርድ ቤት ታይቶ ይስተካከላሉ። ነገር ግን የሚጣሰው በተዘዋዋሪ መንገድ ከሆነ ለምሳሌ ቅድም እንደጠቀስኩት ውሳኔ የተሰጠው በክልሎች ምክር ቤት ነው። ምናልባት ክልሎች ምክር ቤት ውሳኔውን የሚሰጡት በትዕዛዝ ሊሆን ይችላል። ነገር ግን ህግ የተጣሰ አይደለም ቀጥታ። ስለዚህ ፍርድ ቤቶቹ እዚህ ጋር ምንም ብዙም ሊያደርጉት የሚችሉት ነገር የለም። ኦብዘርቭ ሊያደርጉ ይችላሉ፣ ይሄ ነገር ያው ከላይ በመጣ ትዕዛዝ ነው። ነገር ግን ውሳኔው እየተሰጠ ያለው ግን በራሱ ህጉን ተከትሎ ነው። ስለዚህ ደቡብ አፍሪካም ቢሆን የአውራ ፓርቲ መኖር ፌዴሬሽኑን የማዳከም ሁኔታ ምንም ማድረግ አልቻሉ። ምክንያቱም በህግ ነው የሚሰራ ያ ነገር። ግን እርግጥ ነው በተዘዋዋሪ መንገድ ከህግ ውጭ ሲጣስ ግን በቀጥታ ሲጣስ ግን ደቡብ አፍሪካ ኮንዲሽናል ኮርት ከፍተኛ ሚና ተጫውተዋል። ህግን በማስከበር ረገድ ፍርድ ቤቱ ብቻ ሳይሆን
ኢንዲፔንደንት የሆኑ ሲቪል ሶሳይቲ ስላሉ የእነሱ ራሳቸው ከፍተኛ ሚና ይጫወታሉ፣ ሚዲያውን ጨምሮ። ስለዚህ ቀጥታ የሆነ መጣስ ብዙ ሊያጋጥም ይችላል፣ ይችላል። አያጋጥምም። ካጋጠመም ቶሎ ኮሬክትድ ይሆናል። እንግዲህ ደግሞ በቅርቡ ከዚህ ከእንግዲህ ለውጥ በኋላ የምናያቸው የክልሎችን እና ከማዕከላዊ መንግስት ጋር ያላቸው ክልል ከክልል ጋር ያላቸው ግንኙነት አዳዲስ ሁኔታዎችን እየተመለከትን ነው እና አንዳንድ ሰዎች የለም ክልሎች በፌዴራል አወቃቀሩ መሰረት ነጻነታቸውን ኤክሰርሳይዝ ማድረግ እየጀመሩ ነው የሚል ሀሳብ ይነሳል። በአንዳንድ በኩል ደግሞ እንደዚሁ ይሄ እንደ ችግርም ይታያል። በቅርቡ ክልሎችን እርስ በርስም ሆነ ከፌዴራል መንግስቱ ጋር የሚኖራቸውን ግንኙነት ህግ ማውጣት ሙከራ እየተደረገ ነው የሚል ነገር ነበር። ይሄንን ችግር ይፈታል ወይ? ህግ ማውጣት ነው? ህገ መንግስቱ በቂ ነበረ? በዚህ ላይ ሀሳብህን እንድትሰጥ ብዬ ነው። ሳንጠቀምበት ቀርተን ነው ወይንስ ተጨማሪ ህግ ማውጣት ያስፈልጋል ወይ? ለዚህ እንግዲህ ይሄ በክልል መንግስታት መካከል የሚኖረው ግንኙነት በእንግሊዝኛው ይሄ ኢንተርገቨርንመንታል ሪሌሽንስ የሚባለው ማለት ነው፣ በተመለከተ እንዴት ነው ሬጉሌት መደረግ ያለበት የሚል ጥያቄ አለ። እና አገራት የፌዴራል ሀገራት የተለያየ ልምድ ነው ያላቸው ወይም የተለያየ አካሄድ ነው ያላቸው። በአንዳንዶቹ ለምሳሌ እንደ ደቡብ አፍሪካ አይነቶቹ በግልጽ ህግ አውጥተው በክልልና በፌዴራል መንግስት፣ በክልሎች ደግሞ በሆሪዞንታል ግንኙነት ምን መሆን አለበት የሚለውን ገቨርን የሚያደርግ ህግ አውጥተው ፎርማላይዝድ የሆነ ስርዓት አለ። ይሄ ማለት ምንድን ነው? ተቋሞች አሉ። ፌዴራል መንግስቱና ክልሉ መንግስት በየጊዜው የተገናኙ የሚነጋገሩባቸው፣ የክልል መንግስታትም ደግሞ በጎንዮሽ የተገናኙ የሚነጋገሩባቸው ተቋማቶች አሏቸው። ኢንተርገቨርንመንታል ቦዲስ የሚባሉ ማለት ነው። ይሄ ደግሞ የሆነው በህግ ነው። ስለዚህ በጣም ፎርማል የሆነ መንገድ ማለት ነው። ስለዚህ እንደዚህ ህግ ተቋሞች ይመሰረታሉ፣ ሴክሬታሪያት ይኖራቸዋል፣ ሬጉላር ሚቲንግ ሊኖራቸው ይደረጋል። እነዚህ የተለያዩ የመንግስት አካሎች ይሄ ፎርማሉ ነው። በሌላ በኩል ሁሉም ሀገሮች ይህን አይከተሉም። ፎርማል መሆን የለበትም እንደዚሁ ኢንፎርማል መተው አለብን ብለው የሚሉ አሉ። ስለዚህ ለምሳሌ ካናዳን ብንወስድ ከፍተኛ የሆነ የፌዴራልና የክልል መንግስቶች በየጊዜው የሚገናኙበት መድረኮች አሉ። የክልል መንግስታት በጎንዮሽ የሚገናኙበት ብዙ መድረኮች አሉ። እነዚያ መድረኮች ግን በህግ የተመሰረቱ አይደሉም፣ ወይም ህግ የሚገዛቸው አይደሉም። ስለዚህ ኢንፎርማል ናቸው። ስለዚህ ክርክር አለ። ፎርማል መሆኑ ነው ጥሩ ወይስ ኢንፎርማል ቢሆን ነው የሚሻለው የሚል ክርክር አለ። እንግዲህ ይሄ አይ ቲንክ ሀገሩ ሀገር ይለያያል። ዋናው ነገር እነዚህ የተለያዩ የክልል መንግስታት በየጊዜው የመገናኘት በየጊዜው የመነጋገር ልምድና ባህል እንዲኖራቸው ማድረግ ነው። ምናልባት ያ የማይቻል ከሆነ ወይ ደግሞ ያ ልምድ ያ ባህል ከሌለ በህግ አስቀምጦ በህግ መሰረት ደግሞ እንዲገናኙ ማድረግ ይቻላል። ስለዚህ ምናልባት እኛ ጋር እስካሁን በክልል መንግስታት መካከል ብዙ ችግር አልነበረም፣ ወይ ደግሞ ችግርም ካለ በፓርቲ ውስጥ ነው የሚፈታው። ስለዚህ የፓርቲው ኢህአዴግ ማለት ነው የፓርቲው በውስጥ አሰራሩ ብዙ ልዩነቶችን ይፈታል። ስለዚህ ወደ ውጭ አይወጣም። አሁን የተለየ ነው። አሁን ከዲሞክራሲያዊ ማዕከልነት መዳከም ጋር ተያይዞ እንደምናየው የክልል መንግስታት ልዩነቶች በፓርቲ ደረጃ የሚፈቱ አልሆኑም። ስለዚህ ግንኙነቱ ወደ መንግስት ደረጃ ከፍ ማለት አለበት፣ መሆንም አለበት። ያን ለማድረግ እንዳልኩት የግድ በህግ መሆን የለበትም። ነገር ግን እንደዚህ የመነጋገር ባህሉ በሌለበት ሁኔታ ዳያሎግ እንደ ካልቸር ባላደገበት ሁኔታ ምናልባት ህጉን ማስቀመጡ ያንን ባህልና ያንን ፕራክቲስ ለማሳደግ የመነጋገር ፕራክቲስ ለማሳደግ ይጠቅም ይሆናል። ስለዚህ ከዛ አንጻር ምናልባት ህግ መኖሩ ጥሩ ሊሆን ይችላል። ግን ህግ በራሱ የግድ አስፈላጊ ነው ማለት አይደለም። እንግዲህ ቢ እንደ ሁኔታው ይለያያል። ስለዚህ ቢ የእኛ ሁኔታ ህጉን ሊያስፈልግ የግድ የሚያደርግ ይሆናል። ምክንያቱም የመነጋገር ባህሉ ስለሌለ እስካሁን ባለ ሁኔታ በፓርቲ ስር ነበር የነበረው። ስለዚህ በመንግስት ደረጃ መነጋገሩ ብዙም ስላልነበረ ምናልባት አሁን ህጉ ቢመጣ ቁጭ ብለው እንዲነጋገሩ የግድ ያደርጋል። ምክንያቱም በህግ ስታስቀምጪ ሬጉላር ሚቲንጎች ይኖራሉ። ያንን ግንኙነቶችን ሬጉሌት የሚያደርግ ሴክሬታሪያት ቦዲ ይኖራል። ስለዚህ ኢንተራክሽኑም ፍሪኩዌንት እና ሬጉላር ይሆናል። ስለዚህ ከዛ አንጻር ሊጠቅም ይችላል ህግ መኖሩ። ግን ዋናው ነገር ካልቸር ኦፍ ዳያሎግ መኖሩ ነው። ህዝብ የሚሳተፍበትም ቢሆን እሱም ከፖለቲከኞቹ ውጪ ማለት ነው። እንግዲህ ልክ ነው። ቅድም የደቡብ አፍሪካን ስታነሳ የህገ መንግስት ፍርድ ቤት አልክ ዮናታን፣ ና ህገ መንግስትን የመተርጎሙ ጉዳይ ለህገ መንግስት ፍርድ ቤት ይሰጥ የለም የፌዴሬሽን ምክር ቤት ነው የሚለው አከራካሪ ነበር። ነገር ግን ፌዴሬሽን ምክር ቤት የሚለው አሸንፎ ለምክር ቤቱ ተሰጥቷል። ይሄ አሁን በኢትዮጵያ ፌዴራል ስርዓት ጥያቄዎች ሲቀርቡበት የህገ መንግስት ፍርድ ቤት ሀሳብ እንደገና ይነሳል። ያንተ ሀሳብ በዚህ ላይ ምንድን ነው? ደግሞ በአንድ በኩል ለፌዴሬሽን ምክር ቤት የተሰጠበት ዋና ምክንያት የሁሉም ብሔረሰቦች በፌዴሬሽን ምክር ቤት
እንዲወከሉ በማድረግና ጉዳያቸውን በራሳቸው እንዲመለከቱት የማድረግ ነው። ከዚህ ውጪ በፍርድ ሂደት ከመሆን ይልቅስ ይሄኛው ነው አግባብ ያለው የሚለውም እንደዚሁ ውሃ ያነሳል ውይይቱ። ስለዚህ በዚህ ላይ ምሳሌዎችም እየሰጠህ ብታነሳ ደስ ይለኛል። እንግዲህ ህገ መንግስቱን የመተርጎም ስልጣን ማን ይኖረው በሚለው ላይ በጣም የቆየ ክርክር አለ። ኢትዮጵያ ውስጥ ብቻ ሳይሆን በአጠቃላይ በህገ መንግስት ውይይቶች ዘንድ በጣም የቆየ ክርክር አለ። አሁን ክርክሩ ምንድን ነው? ብዙ ጊዜ ህገ መንግስትን የመተርጎም ስልጣን ከዛም አልፎ በፓርላማ የወጣ ህግን ህገ መንግስታዊ አይደለም ብሎ ውድቅ የማድረግ ስልጣን በብዙ ሀገሮች ለፍርድ ቤቶች የተሰጠ ነው። ብዙ ጊዜ ለሁሉም ፍርድ ቤት የተሰጠ ላይሆን ይችላል። ለምሳሌ እንደ አሜሪካ አይነት ባለው ሀገር ማንም ፍርድ ቤት ማድረግ ይችላል። ህገ መንግስቱን ተርጉሞ ፓርላማ ያወጣው ህገ መንግስታዊ አይደለም ብሎ ውድቅ ማድረግ ይችላል። ከዚያን የሚከተሉ ስርዓቶች አሉ። እንደ አሜሪካ አይነት ለሁሉም ፍርድ ቤቶች የተሰጠ ስልጣን ነው ማለት ነው። ሌሎች ግን አይ ይሄ በጣም ወሳኝ ጥያቄ ነው። ህገ መንግስት የመተርጎም ስልጣን በተለይ ደግሞ አንድን ህገ መንግስታዊ ነው ወይም አይደለም ብሎ የመወሰን ስልጣን የሁሉም ፍርድ ቤት ሊሆን አይገባም። ለፍርድ ቤት መስጠት ካለብን ይህን ስልጣን ከፍተኛ ለሆነው ፍርድ ቤት ለምሳሌ ለጠቅላይ ፍርድ ቤት መሆን አለበት ወይም ደግሞ ለዚሁ ብቻ ተብሎ የሚቋቋም ህገ መንግስታዊ ፍርድ ቤት መሆን አለበት የሚሉ አሉ። ከዚያ ምሳሌ በአውሮፓ አካባቢ የምናየው ይህንን ነው። በብዙ ኮንቲኔንታል ሲስተሞች የምናየው አንድን ህገ መንግስታዊ ነው ወይም አይደለም ብሎ የመጣል ስልጣን የተሰጠው ለህገ መንግስት ፍርድ ቤት ነው። ለማን ሌሎች ፍርድ ቤቶች በዚህ ጉዳይ ላይ ስልጣን የላቸው አብዛኛው መንግስት። ለምሳሌ ጀርመን ብንመለከት ኮንዲሽናል ኮርት አላቸው፣ ህገ መንግስታዊ ፍርድ ቤት አላቸው። ስለዚህ ይሄ ልዩነት አለ። ስለዚህ በአንድ በኩል የምናየው ይሄን ነው የምናየው ማለት ፍርድ ስልጣኑ የፍርድ ቤቶች ነው፣ ነገር ግን የትኛው ፍርድ ቤት የሚለው ላይ ልዩነት አለ። በተግባር የምናየው ነው። በሌላ በኩል ግን ደግሞ ምን የሚል የቆየ ክርክር አለ። አይ ህገ መንግስትን የሚያክል ነገር መተርጎም በህዝብ የወጣን ህግ የመተርጎም ስልጣን ለፍርድ ቤት መተው የለበትም። ህገ መንግስት እንደሌላው ህግ አይደለም። በተለየ ሁኔታ የወጣ ሰፊው ህዝብ ተሳትፎበት የወጣ ከፍ ያለ ስታተስ ያለው ህግ ነው። ስለዚህ ይሄ ህግ መተርጎም ያለበት በዳኞች ሳይሆን በሌላ አካል ነው የሚል ክርክር አለ። ያ ደግሞ ለምን እንደሚነሳው ዳኞች ያልተመረጡ አካሎች ናቸው፣ ብዙ ጊዜ አፖይንትድ ናቸው። እና ለምንድን ነው ህዝብ ያወጣውን ህግ 9 ዳኞች በአሜሪካ ውስጥ ለምሳሌ 9 ዳኞች ህገ መንግስታዊ አይደለም በማለት ውድቅ እንዲያደርጉ ስልጣን የምንሰጠው? ፓርላማ የህዝብ ተወካይ ነው፣ የህዝብ ድምጽ የሚሰማበት ነው። ስለዚህ ፓርላማው የሰጠውን ህዝቡ ያወጣውን ህግ 9 ያልተመረጡ ዳኞች ህገ መንግስታዊ አይደለም ብለው እንዲጥሉስ መፍቀድ የለብንም የሚል ክርክር አለ። ይሄ በጣም የቆየ ክርክር ነው። ስለዚህ የህገ መንግስት መተርጎም ስልጣን በተለይ ደግሞ ይሄ ህገ መንግስታዊ አንድ ህገ መንግስታዊ ነው አይደለም የሚለውን ስልጣን የመወሰን ስልጣን ለፍርድ ቤት መሰጠት የለበትም የሚለው ክርክር ማለት ነው። ከዚህ ጋር የተገናኘ ነው። አሁን ብዙ ጊዜ ይሄ ክርክር የነበረ ቢሆንም ብዙ ሀገሮች ስቲል ይሄን ስልጣን ለፍርድ ቤቶች ነው የሰጡት። በኢትዮጵያ ግን ይሄ ስልጣን ይሄ ክርክር ተነስቶ ማለት ነው የተሰጠው ለማን ነው? ለሀውስ ኦፍ ፌዴሬሽን። ይሄ በህዝብ የወጣ ህገ መንግስት፣ በብሔር ብሔረሰቦች የወጣ ህገ መንግስት በዳኞች እጅ ስር መውደቅ የለበትም፣ ባልተመረጡ ዳኞች ስር መውደቅ የለበትም። ስለዚህ ይህን የመተርጎም ስልጣን መውሰድ ያለበት እነሱን የሚወክለው ተቋም ነው። ይሄ ደግሞ ሀውስ ኦፍ ፌዴሬሽን የፌዴሬሽን ምክር ቤት ነው የሚል ክርክር ተነስቶ ነው ለፌዴሬሽን ምክር ቤት የተሰጠው የስልጣን። እንግዲህ ያ ነው ምክንያቶች የቀረቡት። እንግዲህ ይሄ ጥሩ ውሳኔ ነው ወይ የሚለው ነው እንግዲህ ሌላው መናገር ያለብን። ምክንያቱ ያ ነበረ። ኦኬ፣ የተለመደ ምክንያት ነው እና ሌላ የኢትዮጵያ ህገ መንግስት ሌላ አማራጭ ወስዷል ከሌሎቹ በጣም የተለየ። ሌሎቹ ብዙ ሀገሮች ለፍርድ ቤት ሲተዉ የኢትዮጵያ ህገ መንግስት ለምክር ቤት ነው የተወው፣ ለሰከንድ ቼምበር ሀውስ ኦፍ ፌዴሬሽን ነው የተወው። ይሄ ትክክል ነው ወይ አግባብ ነው ወይ ደግሞ ጥሩ ሲስተም ነው ወይ የሚል ጥያቄ ያስነሳል። አሁን በዚህ ላይ ቆይ አንድ ከጻፉት ነገር ጋር ሜይ ቢ አንስቼ ላወራ የምችለው መጠየቅ ያለብን ይሄ ተቋም ህገ መንግስቱን ለመተርጎም አንደኛ ብቃት አለው ወይ አመቺ ነው ወይ ገለልተኛ መሆን ይችላል ወይ የሚል ጥያቄዎች መጠየቅ አለብን እና ከነዚህ አንጻር መገምገም አለብን ማለት የመጀመሪያው ክርክር ትተን ማለት ነው። ይሄ ማለት እሱ ሌላ ክርክር ነው፣ የተለመደ ክርክር፣ ሌላ ቦታ ያለ ክርክር ስለሆነ እዛ ውስጥ መግባት ያለብን አይመስለኝም። ግን አሁን እሺ፣ ያ ተወሰነ፣ ይሄ ተቋም ተመሰረተ፣ ግን ይሄ ተቋም ጥሩ ሲስተም ነው ወይ የሚለው ለምንት ለማለት ከነዚህ አንጻር ማየት አለብን እና እኔ የደረስኩበት ድምዳሜ አይ ቲንክ ሌሎች አንዳንዶችም ጸሐፊዎች የሚጋሩት ይመስለኛል። አንደኛ አመቺ አይደለም የሀውስ ኦፍ ፌዴሬሽን። እንደዚህ የህገ መንግስት ጥያቄዎች ብዙ ጊዜ መፈታት ያለባቸው እንደዚህ ትልቅ ስብስብ ባለበት ተቋም ውስጥ
መሆን የለበትም። ማለት የሀሶ ፌዴሬሽን ወደ 120 ሰዎች አሉ በትንሹ እንደ ሜምበር። ስለዚህ እንደዚህ አይነት ላርጅ ጋዘሪንግ ብዙ የሚሰብሰብ ያለበት ሁኔታ እንደዚህ የተወሳሰበ የህግ ጥያቄዎችን ምክንያቱም የህገ መንግስት ጥያቄ የህግ ጥያቄ ነው ለመፍታት የሚያስችል ሁኔታ አይደለም ብዬ ገምታለሁ። ትናንሽ እንደ በኮሚቴ ደረጃ ያሉ ነው። ለምሳሌ 9 ሰው 11 ሰው ለምሳሌ አሜሪካ ውስጥ 9 አፍሪካ 11 ሰዎች ናቸው የሚወስኑት በፍርድ ቤት ማለት ነው። እንደዛ የተመቻቸ ይመስለኝ። ከአመቺነት ውጭ ግን ሌላው ጥያቄ ብቃት አላቸው ወይ ብቃት አለው ወይ ይሄ ኢንስቲትዩሽን ይሄን ለምንት ለማለት መፍትሄ ለመ እና አሁን የሀውስ ኦፍ ፌዴሬሽን ማለት አዎ የህግ አጣሪ ነው። ኮሚቴ አለው ምንድን ነው የህገ መንግስት ጉዳዮች አጣሪ ጉባኤ አለው። አሁን ያ ጉባኤ ኮምፖዚሽኑ ብንመለከት የተለያየ እንትኖች የተወከሉበት ነው። የህግ ባለሙያዎች አሉ፣ ፖለቲሽኖችም አሉ። አይ ቲንክ ጥሩ ነው ብዬ ገምታለሁ እንደዛ መሆኑ። ነገር ግን ሆኖ ሆኖ መጨረሻ ላይ የሀውስ ኦፍ ፌዴሬሽን ውሳኔ መስጠት አለበት በዚህ ጉዳይ ላይ። ምክንያቱም የህገ መንግስት አጣሪ ጉባኤ የውሳኔ ሀሳብ ብቻ ነው የሚያቀርበው። ስለዚህ ሀውስ ኦፍ ፌዴሬሽን በጉዳዩ ላይ ተወያይቶ በሚቀርበው ጉዳይ ላይ ተወያይቶ መወሰን አለበት። ስለዚህ ያን ለመወሰን የሚያበቃ ብቃት አለው ወይ የሚለው ነገር ላይ አይ ቲንክ ጥርጣሬ አለ። ምክንያቱም እነዚህ አብዛኞቹ ሰዎች ፖለቲሽያንስ ናቸው፣ የህዝብ ተወካዮች ምክር ቤት አባሎች ናቸው፣ የፌዴሬሽን ምክር ቤት አባል ናቸው፣ ፖለቲሽያንስ ናቸው እና ኮምፕሌክስ በሆነ የህግ ጥያቄ የህገ መንግስት ጥያቄ ላይ ዲል ለማድረግ ብቃት ይኖራቸዋል የሚለው ነገር አይ ቲንክ አጠራጣሪ ነው። ሌላው ግን አይ ቲንክ ዋና የሚመስለኝ ደግሞ በብዙ አይነት ደረጃ ገለልተኛ ላይሆኑ ይችላሉ ጉዳዮችን በማየት በኩል የሚለው ግምት የሚወስደው። ምክንያቱም ለምሳሌ ያህል አንድ ክልል ህግ አወጣ እንበል፣ ደቡብ ክልል ለምሳሌ ህግ አወጣ እንበል። ያ ህግ ህገ መንግስታዊ አይደለም ብሎ አንድ ሰው ክርክር ያነሳል። አሁን በዚህ ጉዳይ ላይ ፌዴሬሽን ምክር ቤት መወሰን አለበት። የፌዴሬሽን ምክር ቤት ሜምበሮች ግን የደቡብ ህዝብ ክልል ምክር ቤት ተወካዮችንም ይጨምራል፣ በቁጥርም ብዙ ናቸው እዛ ውስጥ። አሁን እነዚህ ግለሰቦች እነዚህ ጉዳዮችን የክልላቸው መንግስት ያወጣውን ህግ ህገ መንግስታዊ ነው ወይ አይደለም የሚለው ላይ ገለልተኛ ይሆናሉ ብሎ መጠበቅ በጣም ከባድ ነው። ስለዚህ የገለልተኝነት ጥያቄ ራሱ ያስነሳል። ስለዚህ ከአመቺነት፣ ከገለልተኝነት፣ ከብቃት አንጻር አሁን ያለው ስርዓት አይ ቲንክ ጥሩ ስርዓት ነው ማለት የሚቻል አይመስለኝም። ለዛ መሰለኝ አይ ቲንክ በህገ መንግስቱ ዙሪያ ብዙም ክርክር የለም ማለት ብዙም የዳበረ ጁሪስፕሩደንስ አማርኛውም እንደሆነ አላውቅም፣ ጁሪስፕሩደንስ የለም ማለት ክርክር ስለሌለ ብዙም ኬሶች ስለ ወደዛ ስለማይሄዱ ብዙም የምናውቀው ነገር የለም ስለ ህገ መንግስቱ ሚኒንግ የለም። እና ይሄም ከስርዓቱ ከዚህ ከሲስተሙ አመቺ አለመሆን ጋር የተገናኘ ይመስለኛል። እና ከዛ አንጻር አሁን ያለው አሰራር አስቸጋሪ ነው ብዬ ገምታለሁ። አማራጭ ህገ መንግስታዊ ፍርድ ቤት ነው ወይ የሚለው እንግዲህ አንዱ የተለመደ አማራጭ እሱ ነው። በብዙ ሀገሮች ያለ ዲመንሳት ክርክር እንዳለ ሆኖ ማለት ነው ላልተመረጠ አካል ይህን ከፍተኛ ስልጣን መስጠት የሚለው ክርክር እንዳለ ሆኖ በአብዛኛው ሀገሮች የህገ መንግስት ፍርድ ቤት ነው የሚጠቀሙት። እና ያ አንዱ አማራጭ ነው። በጣም እንደ ደቡብ አፍሪካ ለምሳሌ ባሉ ሀገሮች የህገ መንግስት ፍርድ ቤቱ ከፍተኛ የሆነ አስተዋጽኦ ነው ያደረገው ለህግ መከበር፣ ለዲሞክራሲው መጎልበት ከፍተኛ የሆነ አስተዋጽኦ ያደረገው የህገ መንግስት ፍርድ ቤት ነው እና በዓለም ደረጃ በጣም የሚከበር ውሳኔዎቹ ለብዙ ቦታዎች እንደ ማስተማሪያ የሚጠቀስ ፍርድ ቤት ነው። የደቡብ አፍሪካ ህገ መንግስት ፍርድ ቤት ብዙ ተቀባይነት ያለው ሌጂቲሜት ያለው ኢንስቲቱሽን አንድ የሚኖር አንዱ እሱ ትልቅ ከሚባለው ማለት ነው እና በህገ መንግስት ፍርድ ቤት ጥሩ የሰራባቸው ቦታዎች በጣም ብዙ አሉ እና አንድ አማራጭ ሊሆን ይችላል። ሜይ ቢ ግን ይሄ ማለት ሌሎች አማራጮች የሉም ማለት አይደለም። እንደ ህገ መንግስት አጣሪ ጉባኤዎች የመሰለውን የተለየ አሁን ሳ የህገ መንግስት አጣሪ ጉባኤ ከህገ መንግስት ፍርድ ቤት ይለያል። አንዱ የሚለይበት ምክንያት ምንድን ነው? አወቃቀሩ ውስጡ ያሉት ሎየሮች ብቻ ሳይሆኑ ፖለቲሽያኖችም ጭምር ናቸው። ስለዚህ የተለየ እንትን አለው፣ ኮምፖዚሽን አለው። ያ ደግሞ ጥሩ ሊሆን ይችላል። ምክንያቱም ህገ መንግስት የህግ ዶኩመንት ብቻ አይደለም፣ የፖለቲካም ዶኩመንት እምነት ነው። ስለዚህ ከዛ አንጻር ይሄ አወቃቀሩ አጣሪ ጉባኤ አወቃቀር ጥሩ ሊሆን ይችላል። ነገር ግን ያው አሁን ባለ ሁኔታ አጣሪ ጉባኤ ውሳኔ ሰጪ አይደለም፣ በደንብ የተደራጀ አይደለም። ውሳኔ ብቻ ሀሳብ የማቅረብ ብቻ ስልጣን ያለው። ስለዚህ ሌሎች አማራጮችን በዛ ዙሪያ ማየት እንችላለን። ግን ኦፍኮርስ ቀላሉ ነገር ግን የተሞከረበት መንገድ ብዙ የሰራ ነገር የምናየው በሌላ ቦታም ግን ያው የህገ መንግስት ፍርድ ቤት ነው። እንግዲህ ህገ መንግስቱንም እኮ ፍዝ ካደረጉት ነገሮች አንዱ ይሄም ሊሆን ይችላል እኮ ብዙ ውይይት አለመካሄዱ፣ ብዙ ክርክር አለመካሄዱ ሊሆን ይችላል። ለዛ አንዱ የምለው እዛ ነው። አዎ ልክ ነሽ። ከዛ ማለት ህገ መንግስቱ አሁን ህገ መንግስት ያሉት መብቶች አሉ ብዙ ቦታ ላይ ሌሎች ሀገሮች ላይ አሁን ምሳሌ ህገ መንግስት ያሉት መብቶች ተዘርዝረው ይታወቃሉ። ምሳሌ ህገ መንግስቱ
የሃይማኖት መብት ይሰጣል። ግን የሃይማኖት መብት ማለት ምን ማለት ነው? ከየት ከየት ነው የሚለው ነገር በፍርድ ቤት ተተንትኖ ይታወቃል። ስለዚህ የህገ መንግስት ውስጥ ያሉት መብቶች ምንነት ከየት ከየት ናቸው የሚለውን ነገር ሁሉ ማወቅ አንችልም አሁን፣ ምክንያቱም በህገ መንግስት ላይ ክርክር እንዲኖር የሚያስችል ስርዓት ስላልነበረ ማለት ነው። አሁን ያለው የህገ መንግስት አተረጓጎም ስርዓት ያን የሚፈቅድ አይደለም። ለዛ አይነት የሆነ ቫይብራንት ዳይናሚክ የሆነ ውይይትና ክርክር ሊጋብዘን አልቻለም። ትክክል ነው። ወደ መደምደሚያው እንሂድ። ዛሬ አንድ ያገኘው ውዬ ብዙ ያስኩ ይመስለኛል ዮናታን፣ ግን ደንበኝነታችን ወደፊት ስለሚቀጥል እንደ መደምደሚያ ቢሆንን አሁን የወቅቱን የኢትዮጵያ ሁኔታ ሰዎች እየተመለከቱ ኢትዮጵያ መስቀለኛ መንገድ ላይ ናት ይላሉ። የእርስ በርስ ግጭት አለ፣ ክልል ከክልል ብሔር ከብሔር ጋር የሚያደርጉት መጎናተል፣ ይህንን በማየት ብዙ ሰዎች ይህንን ያመጣው የኢትዮጵያ የፌዴራል አወቃቀር ብሔር ላይ ብቻ በማተኮሩ ነው ይላሉ። እርግጥ እዚህ ላይ ሁለት አይነት በጽንፍ የሚሄዱ ሀሳቦች አሉ። አንደኛው ኢትዮጵያን መሰረት ያደረገ አህዳዊ የሆነ የፖለቲካ አወቃቀር የሚል አስተሳሰብ ያለው አለ። በሌላ በኩል ደግሞ ግጥ ፌዴራል የሆነ አወቃቀር ነገር ግን ደግሞ ብሔር ላይ ከመመስረት ይልቅ ክልላዊ ወይንም ቴሪቶሪያል ቢሆን የሚለው ሀሳብ አለ። አንተ ይህን እንዴት ትመለከተዋለህ? ሁሉን አካታች የሆነ ሁለቱንም ጽንፍ የሚያገናኝ መሀል ላይ ያለ ፌዴራሊዝም ለመመስረት ይቻላል ወይ? ከተቻለስ ምን ማድረግ ያስፈልጋል የሚለው ላይ ሀሳብ ስጥበት። እሺ፣ እንግዲህ ልክ ነሽ። አሁን ቲን ጊዜው የለውጥ ነው እና ብዙ ነገሮች ውይይት እያስነሱ ነው እና አንዱ እንግዲህ ይሄ የፌዴራል ስርዓቱ መለወጥ አለበት በሚሉ ግለሰቦች፣ ቡድኖች የሚነሱ አስተያየቶች አሉ። ብዙ ጊዜ የምንሰማው ያው ኢትዮጵያ የፌዴራል ስርዓት በመሆን እንድትቀጥል ብዙ ስምምነት ያለ ይመስለኛል፣ የፌዴራል ስርዓቱ እንዲቀጥል። ነገር ግን አሁን እንዳልሽው ደግሞ አንዳንዶች የፌዴራል ስርዓቱ ከብሔር ተኮር ፌዴራሊዝም ወደ መልክዓ ምድራዊ ወይ ደግሞ ይሄ አስተዳደራዊ ፌዴራሊዝም እንዲቀየር የሚጠይቁ አሉ። ወይ ይሄ በእንግሊዝኛው ቴሪቶሪያል ፌዴራሊዝም የሚባለው ነው። አሁን ይሄ አይነት ፌዴራሊዝም ስልጣን ልክ እንደ ብሔር ተኮር ፌዴራሊዝም ስልጣንን በማዕከላዊ መንግስትና በክልላዊ መንግስታት መካከል ያከፋፍላል። ነገር ግን የክልሎቹ አደረጃጀት ብሔርን መሰረት ያደረገ አይሆንም። አደረጃጀቱ ምንድን ነው የሚሆነው? አይደር መልክዓ ምድራዊ አቀማመጥ የተከተለ ነው የሚሆነው ወይም ደግሞ ለአስተዳደር ምቹ ወይም ለአስተዳደር በሚያመች መልኩ መሆን አለበት። ስለዚህ አንዱ ልዩነቱ እዛ ጋ ነው። ግን ይሄ ብቻ አይደለም። እንደዚህ አይነት ፌዴራሊዝም ቴሪቶሪያል ፌዴራሊዝም የምንለው ሌላው መገለጫው ምንድን ነው? የብሔር ማንነትን ፈጽሞ ግምት ውስጥ አያስገባም እና ለዛም ነው አደረጃጀቱ መልክዓ ምድራዊ ወይም ደግሞ አስተዳደር ለአስተዳደር ምቹነትን የተመለከተ የሚሆነው ወይም በዛ ላይ የተመሰረተ የሚሆነው። ስለዚህ ይህ አይነት የፌዴራል አደረጃጀት የሀገሪቱ ማንነት አንድና አንድ ብቻ ነው ብሎ የሚያስብ ነው። ሌሎች ማንነቶች መኖራቸውን እውቅና አይሰጥም። ሌሎች ማንነቶች ወይ ደግሞ ኢግኖር ያደርጋል ወይ ደግሞ ሲበዛ ደግሞ ይጨፈልቃል። ይሄ ነው ቴሪቶሪያል ፌዴራሊዝም የሚባለው ዋና ባህሪ እና በእኔ አስተያየት በአሁኒቷ ኢትዮጵያ ቅድም እንደጠቀስኩት የብሔር ማንነት መሰረታዊ መመሪያ አድርጎ የተገነባው የፌዴራል ስርዓት ተገቢ እንዳልሆነ ሁሉ የብሔር ማንነትን ደግሞ ፈጽሞ ግምት ውስጥ የማያስገባ የፌዴራል ስርዓት መተግበር የሚቻልም አይመስለኝም፣ አግባብነትም የለውም። አንደኛ እንደዚህ አይነት ስርዓት ለመገንባት መሞከር በኢትዮጵያ ውስጥ ያለውን የፖለቲካና የማንነት ሁኔታ አለመገንዘብ ነው የሚሆነው። እንኳን አይደለም አሁን የ27 ዓመት የብሔር ፌዴራሊዝም ታሪክ ተጨምሮ ከዚያም በፊት ለረጅም ጊዜ ኢትዮጵያ ውስጥ የቆየ ብሔርን መሰረት ያደረገ የፍትህ ጥያቄዎች ነበሩ። እነዚህ ጥያቄዎች ለጦርነትና ለግጭት የዳረጉ ጥያቄዎች ናቸው። የ27 ዓመቱ የፌዴራል ስርዓት ደግሞ እነዚህ ማንነቶች የበለጠ ጎልተው እንዲወጡ የመዋቅራዊ ድጋፍ እና ቅርጽ እንዲይዙ ያደረገ ነው። ስለዚህ እነዚህ ማንነቶችን መካድ ወይም ደግሞ ኢግኖር ማድረግ የሚቻል አይመስለኝም። መሞከሩም አደገኛ አካሄድ ነው የሚሆን ብዬ ነው የምለው። ምክንያቱም የቅርቡን ታሪክ መመልከት አለብን። ማለት ኦሮሚያ ለ3 ዓመታት ያህል በተቃውሞና በግርግር የተናጠችው የብሔር ተኮሩን የፌዴራል ስርዓት በመቃወም አይደለም አይደለም። የተቃውሞ አንዱ ምክንያት የብሔር ተኮር ፌዴራሊዝም በተግባር ላይ አልዋለም፣ ህገ መንግስቱ ፕሮሚስ የሚያደርገው የብሔሮች የራስን በራስ የማስተዳደር ስልጣን ተግባራዊ አልሆነም የሚል ነበር። ስለዚህ ሰልፈኞቹ የፈለጉት የብሔር ፌዴራሊዝም እንዲጠናከር ነው። ይህ በሆነበት ሁኔታ የብሔር ማንነትንና የብሔሮችን የራስን ማስተዳደር መርህ ፈጽሞ ግምት ውስጥ የማያስገባ ስርዓት ለመትከል መሞከር በእሳት ላይ ቤንዚን እንደመከፍከፍ
ይቆጠራል። ይህን ስል ግን ወይም ይህን ስል ግን አሁን ያለው የፌዴራል ስርዓት መቀጠል አለበት ማለት አይደለም። ወይም ደግሞ አሁን ያለው የብሔር ተኮር የፌዴራል ስርዓት ብቻ አይደለም ከብሔር ማንነት ጋር ተያይዘው የሚነሱ ጥያቄዎችን መመለስ የሚችለው። ሌሎች ብዙ አማራጮች አሉ እና ከነዚህ ሁለት አማራጮች ወጥተን ከዚህ ብሔር ተኮር ፌዴራሊዝም ኢትኒክ ፌዴራሊዝም ወይ ደግሞ ቴሪቶሪያል ፌዴራሊዝም ከሚለው ወጥተን የሀገሪቱን ታሪክ የሀገሪቱን ነባራዊ የፖለቲካ ሁኔታ ግምት ያስገባ ስርዓት ለመገንባት መሞከር አለበት። በእኔ አስተያየት ቀላል አይደለም። ይቻላል ወይ? በእኔ አስተያየት መሆን ያለበት እነዚህ ሁለቱን የፖለቲካ እውነታዎች በአንድ በኩል አይ ቲንክ ለረጅም ጊዜ ቆይ የሆነ የጋራ ማንነትና በሌላ በኩል ደግሞ ከምንጊዜውም በላይ በጣም ተጠናክረው በጣም ጎልተው የወጡትን የብሔር ማንነቶች እና የነዛን ማንነቶች መሰረት አድርገው የሚነሱ የፖለቲካ ጥያቄዎችን የፖለቲካ ተሳትፎና የባለቤትነት ጥያቄዎችን ግምት ውስጥ ያስገባ ስርዓት ለመገንባት መሞከር አለብን። መልክዓ ምድርን መሰረት ያደረገው ፌዴራሊዝም እነዚህን እውነታዎች ግምት ውስጥ አያስገባም። ስለዚህ ማለት የምችለው ፌዴራሊዝሙ ስርዓት መያዝ ያለበት ቅርጽ እንደዚህ ነው፣ ወይም ደግሞ ክልሎች መደራጀት ያለባቸው ደግሞ በዚህ ወይም በዚያ መልኩ ነው ብዬ ማለት አልፈልግም። ማለት ፕሪስክራይብ ማለት አልፈልግም፣ ግን ውጤቱ ላይ ለመድረስ በምንሄደው አካሄድ አንድ ሁለት ማለት ይቻላል። ምን አይነት አካሄድ ነው መሄድ አለብን? ፓን ኢትዮጵያን የሆነ ብሄርተኝነት ነው የሚባለው ናሽናሊዝም ለመገንባት ካስፈለገ መንገዱ ምንድን ነው? መንገዱ የሚመስለኝ እንግዲህ ሁለቱንም እውነታዎች ከግምት ውስጥ ያስገባ ስርዓት ለመገንባት አንዱ ጉዳይ ዋና ጉዳይ የሚመስለኝ ወደፊት የሚኖረን የፌዴራል ስርዓት የድርድር ውጤት መሆን አለበት። ድርድር ስንል ደግሞ የተለያዩ የፖለቲካ ፓርቲዎች ወይ ቡድኖች በብዛት መሳተፍ ብቻ አይደለም። የሀገሪቱን አወቃቀር የሀገሪቱን ማንነት በተመለከተ የተለያየ አመለካከት ያላቸው ቡድኖችና ግለሰቦች የተሳተፉበት ድርድር መሆን አለበት። ማለት ሁሉም አመለካከቶች መወከል አለባቸው። የአሁኑ የፌዴራል ስርዓት ትልቁና አንዱ ችግር ነው። ወደ መጀመሪያ አካባቢ የጠቀስኩት አንድ አይነት አመለካከት ያላቸው ቡድኖች ቁጭ ብለው የፈጠሩት መሆኑ ነው። ለዚህም ነው ውጤቱ የተወሳሰበውን የሀገሪቱን እውነታ የማያንጸባርቀው ወይ ወደ አንድ ጎን በከፍተኛ ደረጃ ያዘነበለው። ስለዚህ አንዱ ጉዳይ መሆን ያለበት የተለያየ አመለካከት ያላቸው የሀገሪቱን ማንነት በተመለከተ የሀገሪቱን አደረጃጀት በተመለከተ የተለያየ አስተሳሰብ ያላቸው ግለሰቦችና ቡድኖች መወከል አለባቸው። ያ አንዱ ነው። ሌላ ወሳኙ ነገር ግን የድርድሩ ውጤት ማለት ህገ መንግስቱም ሆነ አዲስ ህገ መንግስቱም ሆነ አዲስ የፌዴራል ስርዓትም ሆነ ያ ውጤት ሁሉም በትንሹም ቢሆን ራሱን የሚያይበት ራሱን የሚያገኝበት ፍላጎቱ የተንጸባረቀበት መሆን አለበት። ማለት የአሸናፊዎች ፍትህ መሆን የለበትም። ስለዚህ ድርድሩ ብቻ ሳይሆን ውጤቱም አካታች መሆን አለበት። ለምሳሌ የደቡብ አፍሪካ ህገ መንግስት እዚህ ጋር ነው ትልቁ ውበቱ። አሁን የደቡብ አፍሪካ ህገ መንግስት በዓለም በጣም ፕሮግሬሲቭ በጣም ተራማጅ ከሚባሉት ህገ መንግስት ግንባር ቀደሙ ነው። የዚያ ህገ መንግስት ግን ትልቁ አንዱ ትልቁ ውበቱ ሁሉም ደቡብ አፍሪካዊ በትንሹም ሆነ በትልቁ ራሱን የሚያይበት ህገ መንግስት መሆን ነው። ለምሳሌ እንደ ኤኤንሲ ፍላጎት እንደ ገዢው ፓርቲ ማለት አሁን ያለው እንደ እነሱ ፍላጎት ቢሆን ኖሮ ህገ መንግስቱ አሁን ያለውን ቅርጽ አይዝም ነበር። ብዙ የማይስማሙባቸውን አንቀጾች አሉ እዛ ውስጥ ህገ መንግስት ውስጥ። በተመሳሳይ ነጭ ደቡብ አፍሪካኖችን እወክላለሁ ለሚለው መንግስት ያኔ ማለት ነው እና ወይ ደግሞ የዛን ቡድን ኢንትረስት እንወክላለን የሚሉ ቡድኖች ብዙ የማይዋጥላቸው ነገሮች አሉ በህገ መንግስት። ነገር ግን ሁሉም ደግሞ የእነሱ ፍላጎት የሚያንጸባርቁ ድንጋጌዎችን የእነሱን ፍላጎት የሚያንጸባርቁ አንቀጾችን ወይ አቋሞችን ህገ መንግስት መኖራቸውን ያያሉ። ለዚያም ነው ህገ መንግስቱ ከፍተኛ የሆነ የጋራ ተቀባይነት ያለው። እና አሁን እኛ ጋር አንዱ ትልቁ አሁን በስራ ላይ ያለው ህገ መንግስት ችግር የተለያዩ የፖለቲካ ማህበረሰቦችና ቡድኖች ራሳቸውን የሚያዩበት አለመሆኑም ነው። አሁን ለምሳሌ አሁን ባለው ህገ መንግስት ውስጥ ገዢው ፓርቲ የሚቃወመው ወይም ሳይፈልገው የገባ አንድም አንቀጽ ወይም አንድም ድንጋጌ ማግኘት በጣም አስቸጋሪ ነው። ይህ ህገ መንግስቱ ምን ያህል የአሸናፊዎች ፍትህ ውጤት እንደሆነ አመላካች ነው። ስለዚህ ህገ መንግስቱን የማሻሻል እድል ከተገኘ ይሄ መደገም የለበት። ስለዚህ ሁለት ነገር ነው። አንደኛ የሚመጣው ህገ መንግስትም ሆነ የፌዴራል ስርዓት የድርድር ውጤት መሆን አለበት። በብዛት የተለያዩ አቋም ያላቸው ሰዎች፣ ቡድኖችና ግለሰቦች መሳተፍ አለባቸው። ከዛ በላይ ደግሞ ውጤቱም ራሱ ሁሉም በትንሹም ቢሆን ራሱን የሚያይበት መሆን አለበት ለማለት ነው። በጣም አመሰግናለሁ ዮናታን። እንግዲህ የሸገር ካፌ ደንበኛ ትሆናለህ ብዬ ተስፋ አረጋለሁ። ለወደፊቱም እንደዚሁ ተጨማሪ አድማጮች የሚልኩልን ጥያቄም ካለ እሱን ይዤ እንደገና እንገናኛለን ብዬ ተስፋ አረጋለሁ። በጣም አመሰግናለሁ። በጣም በጣም አመሰግናለሁ ማለት ነው። ሸገር ካፌ ሸገር ካፌ ሸገር ካፌ